ገቢያ ማይኩ ዳፋች ከንፈሯ ሽንኩራ እሳንኛ ለካላ ይጭሳ ተጎመራ አገዳኑ ዳፋች ከንፈሯ ሽንኩራ እሳንኛ ለካላ ይጭሳ ተጎመራ ሰላም እንደናችሁ ሮቤል ባላለሁ የዚህም ዚክ ቪዲዮ ዳይሬክተር ነኝ ስሜ ማፍጽፋይ ነው ኢንስታግራሜ ማንሲያኑ ስሜ አፍሰና ፍጹም ይባላል ኢንስታግራም ላይ ፈጣሪ አትራክቲቭ ነው ዩዘርኔም ስሜ አሊሻ ጣሰው ይባላል ኢንስታግራሜ ደግሞ አሊሻ ነው ቢስ ብላችሁ ሰርች አድርጋችሁ ፎሎ ብታረጉኝ በጣም ደስ ይለኛል ፍሬሽ በጣም ሲምፕል ነው ምንድነው የሶስት ሴት ዘራፊዎች ስቶሪ አንድ ሆቴል ውስጥ ገብተው ነው የሚያርፉት እኛ የሆነ ሆቴል ውስጥ አንድ ሰው አለ እሱን ለመዝረፍ ነው የሚሄደው ሶስታችን ማለት ነው እና በዛ ሰዓት ላይ መንገድ ሻንጣም ያስገባው ምናምን ልጁ ይመጣል እና ከኔ ጋር ኮንታክት ይፈጠርና ያው እንደ ፍቅር ነገር እንደ ፍቅር ሳይሆን እንደ መፈላለግ ነገር ይፈጠራል የኔ ፓርቲ የነበረው ሶስት ሴቶች ነበርን የማንኛውም ልጅ ጓደኛ ተባባሪ ሌባ ነበርኩኝ ምን አይነት ካራክተር ነበራት የኔ ትንሽ የሆነ የወዳውን አይነት ባል ነበራት ጎቴክ የሚለው ታይፕ ኦፍ ካራክተር ነበረች and technically so she falls in love in a ten bellboy ga one of the hanga and then እኛ ብር እየሰረቀን ክዳን እኛ መርዛል ክዳን እሱ ጋር ይዛ she runs away ከነብሩ ፐርፎርም ሲያደርግ የሚያደርግባቸው ሲኞች ለየት ለማድረግ ያሰራል ማለት ቦታው ላይ ፐርፎርም እንዳያሰሩ ይፈልገው እንጂ የራሳችንን ሴት ቢልድ ያደርግን ከለርፉል የሆኑ ነገሮችን ያሰራል በዚህኛው ሙዚክ ቪዲዮ ላይ ማለት ነውና የመጀመሪያው ሴት ቢልድ ያደረገው ዘ ፐርፕል ሩም ነው ፐርፕል ሩም እንደኔ ሳብራ ነው ሳይክሮራማ ፍሎር ነው ሳራ ነው ሙሉ ፍሎር ማለት ነው ፐርፕል ሩም እንደማው ሜኪንግ ላይ ታውታላችሁ ቪዲዮ ላይ በቃ በተለይ ይሄ የእንጨት ባለሙያዎች መጥተው እኛ በሰጠነው ዲዛይን ላይ አሪፍ ነገር ምስሉ ላይ በደንብ ሳይክሮራማ ነው የሚባለው በደንብ እኛ ሀገር ላይ ኤግዛክት ተርም የለውም በአማርኛ የምጠራበት እና ሙሉ እሱን ሰርተን ከዛ ሙሉ ፐርፕል ተቀባ ከዛ በኋላ ደግሞ ቦክስ ሰራን ፐርፕል ቦክስ እሱን ፐርፕል ተቀብቶ ነው እዛ ቦታ ላይ ዘፈነው እንደምታውቁ እዚህ ጋር እንደምታውቁ እንደ ትሪፕ ላይ እንትን ነው በቃ ላይ ከዛ ላይ ተቀምጦ ነው ሰራው እና ትንሽ ለጌት ይላል አናናሶቹን እነዚህ ሸንኮራዎቹን ድሬሲንግ ቤላ የሚለብሳቸው ልብሶች እያንዳንድ ነገር ከሴት ከምናደርጋቸው እቃዎች ጋር እንዴት ኮምባይን ማድረግ እንዳለብን እነሱን በሙሉ አስበንበት ጽፈን ተዘጋጅተንበት ነበር እና በጣም ደስ የሚል ቀን ነበረ እንደተመኘ ነው እንዳስበን አወርገ ነው አገዳኑ ጣፋል ከንፈሯ ሸንኩራ እሳተኛ ልቻላየች እሳተ ጎመራ ቢቢያ ማይኩ Hey! Hi, my guy. መረክ ነው አረና አንዴ ሌላኛው ደግሞ ይሄ የሎሩሙ ነው የሎሩሙ በዚህ አጋጣሚ በጣም ሰውኛ ፊልም ፕሮዳክሽንን ማመስገን እንፈልጋለን ቦታው ተባብሮናል ቢውልድና እንድናረግበት እንደምታውቁት ስፔሱ በጣም ሰፋ ያለ ነው ለተለያዩ ኮንሰፕቶች የሚሆን ቦታ ነው እና እዛ ቦታ ላይ ነው መታችሁ ልክ እንደዚህ አይዲያ ያላችሁ ሰዎች ኤክስፐሪመንት ማድረግ የምትችሉበት ቦታ ክሬት አድርገው እንደዚሁ ለኛም ስላዋሩልን በትልቅ ትብብር በጣም አድርገን እናመሰግናለን ሌላኛው ፐርፎርማንሳችን ምንድነው ያሰብነው እሱም ያው እሱም አለባበሱም አልቀየሩዋል እናም ነገር ጫማውም እንደምታዩት ተቀያይሯል በጣም በዚህ እንትን ላይ ማመሰግነው ዮያ የሚባለው የቤላ ጓደኛ በጣም አሪፍ ሴት ዲዛይነር ነው የሆነልን በቀኑ ማለት ነው እንትኖቹን ይቀባ ነበረ ይሄ አስክልቶቹን ቅባት እናም ነገር ይቀባ ነበረ ላይክ በጣም እንዲያንጸባርቁ እናም ነገር ማለት ነው በጣም ነው ኬር ያደረገውና በየጊዜው የሆነች ነገር ስታጋጥም ይሄድና እዛው ነው ኮሬክት የሚያደርገው እዚህ ጋር ልክ እንደምታዩት እዚያ ቪዲዮዎች ቢያንድ ሲን ላይ እንደምታዩት ቪዲዮ ላይክ በጣም ነው ኮሬክት እያደረገ የነበረውና እሱ በደንብ ደረደራቸውና አክልቶቹን በጣም አሪፍ ሲን መጣ ማለት ነው ይዛለ በጉልበቱ ለጫዋታው ድምቀት ደሞ ከበሩ ሲመጣ አዎ ያንዳንዷ ነገር ላይ አሁን ለምሳሌ ኮንጎ ኢቭን ኮንጎ ላይ ታጥቦ የተወለወለ ኮንጎ ነበር አይደል ነው
አበቦቹ ላይ በጣም ፎከስ አድርገናል። ለይታ እንደማይደብሩ አድርገን ሰው ራሱ እንደዛ እንከባከብ ከባድ ነውና አበቦቹን በጣም እንከባከባቸው። አንዳንድ ሁለተኛው ሶስተኛው ችግር የለው አታስብ። ሶስተኛው ሲለየት የሚያደርገው ምንድነው? እዛው ራሱን እየሰራነው ቦክስ ሶስት ቦክስ ለማድረግ ፈልገውና ታይም አልነበረንም ጊዜ ስላልነበረ ምን እንደያዝነው ሃፍ ነው ቀባነው። ሃፍ ቀባነውና በግራ በኩል ሳይን በቀኝ በኩል ብቻ ለማድረግውና የቤላን ፐርፎርማንስ ብቻ ቀረጽን። የማስክ ያደረገውን የሚዘረፈውን ባለሀብት ፐርፎርማንስ ለብቻው ቀረጽን። የዳንሰኛውን ደግሞ ለብቻው አርገን ቀረጽን ማለት ነው። ከዛ ዲጂታሊ ሶስቱን እንትኖች ማስክ ያደረግን አንድ ቦታ እንዲመስልና ሶስት ቦክስ እንዲመስል አድርገናቸው ማለት ነው። የቦክስ ቦክስ ያያችሁት እንደምታስቡት የሆነ ቦክስ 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 ደርጎ አይደለም የተሰራው እና ኩስጥይቱ ተብረከረከ። ኤዲተራችን ሮባ ዳይሬክተራችን እሱ እዛው ኤዲቲንግ ላይ የሰራው ትሪክ ነው። አንድ ያፉ ላይ ገባበታል፣ አንድ ሙሉ ላይ ገባበታል። እኔም ራሱ ሂጅ ያሳየሁት እንደዚህ አይደል ነፍስ ወኔ ሲያከም ሲያበርሽ ወደኔ እኔን በያዊ ዘሪት ላገሩ ድምቀታንቹ እንዳገር ቤት ባልና ሚስታንቺ ከኋላ ነይ ከፊት አዋፍ 12 ሰዓት ነገ የተገናኘ ነው ልክ። ከዛ ሜካፕ 2 ሰዓት 3 ሰዓት ምናምን አለቀ። ከዛ ሄድን እና ኢት ወዝ በጣም ረጅም ቀን በጣም ቆንጆ ሜካፕ ነው የተሰራ ነው። በጣም እድል ነው ሁላችን ማሳምሮ ነው የተሰራችን። her instagram is paintedbybetty so እናንተም ተሰሩ። ሆልዌይ ላይ ያለውን ዎክ በጣም ብዙ ጊዜ ነው ያስደጋገሙን። ለምን እንደሆነ ባይገባም ዊ ዲድ ጉድ። ግን ያው እየተጣበበ አንዳንችን እያልገባን ምናምን ጠባብ ስለነበር ነው እንጂ ዊ ዲድ ጉድ። መጨረሻ ላይ ጥሩ ነው የወጣው። እሺ አክሽን ቀና ህያት አክሽን ድም ምቻ ሲነሳ ሲነሳ አጥራሽ ተፋር። እሺ አሁን ያጆ አንቺ አክሽን ተዘጋጅ ቀና እየውሱ ከዛ ናይስ ዶራ ገረገችው ሸጌ ባገር በጨዋታ ናይስ ድገም ናይስ አይኑ ላይ ነው አአ በብዙ አትመሰጭበት ይቀማለኩ የነበረ ስለ በጣም ይሳደባል። በፍርዱ ነው አሰሙ ራስታው መጥቶ የነበረ እሱ በጣም ሲያስቀኝ ነበር። ሌላ ሌላ ማፍደሞ ሰሳይ ነበር ነገር እንድነ ከጀርባ ቲክቶክ እየሰራ ነበር። ብዙ አዘጋጅ ስለነበር የተገናኘ ነው። ከዛ ብዙም ያልከ የሆነ ስራ ያል መሰለን ሁላ ለዛ ነው የሆነ በቃ ከኋላ ትንሽ ታይም ስናገኝ ዞር ብለን እንደለባበስ ነው ቲክቶክ እንሰራና ከዛ እንመለሳለን እናምን። በዛ ላይ ደግሞ ታቶ ሰርቼ አልደረቀ ነበርና የልብስ የመጀመሪያው ልብስ ላይ ሁለተኛውም የነበረው ልብስ ላይ ቀረጻ ጊዜ በጣም ተቸገረኝ ነበር። ማለት ስለሚነካኝ ልብሱ ስለሚነካው በጣም እንትን እያልኩኝ አልነበረ እና በጣም ከባድ ነበር እሱ ነገር ልብሱ ላይ አክሽን ጎበዛይ ቺንዳላየው ኩንደዴ ትወድ እሺ አክሽን እዚህ ካሜራ ላይ ጠስ ብለህ የሆነ ሰዓት ላይ ሳላስቡ ነው። ግን የሆነ ፍርሃትም አይደለም ምንም አይደለም። ግን የሆነ አባባል አለኝ የሆነ የለመድኩት ነገር እንደዚህ ሳቄ ሲመጣ ነው እንደዛ ምለው። አዎ በፍርዱም በጣም እያሳቀኝ ነበር። ሳቁን ለመሸፈን ስል ነበር ብዙ እንትን እና ሮብን በጣም ሳስቸግር ነበር። ሲኖ
ሲኖች ሲቀረጹ መጀመሪያ እንዴት ልበለ አጭራጭ ነገር ናቸውና የሆነ ተገጣጥሞ ለማየት በጣም ያጓጓ ነበርና ኤክስፔክት ያደረግነው ነበረ። ግን ስናየው ደግሞ መጫሻ ላይ በቃ ምንም ያልጠበቀው ነገር ነው። ፋይናሉ በጣም አውትስታንዲንግ ያለው በጣም ነበር ሰርፕራይዝድ የሆነው ስናየው። በመጨረሻ የምለው ነገር በጣም ቴንክ ዩ እኔን ስለመረጣችኝ እና ደስ ብሎኛል በጣም ቪዲዮንም ሁሉንም ነገር ዘፈኑም በጣም ነው ሞዶ ሲጀመር መጀመሪያ ላይ እና ጠርተው አንቺ ነሽ ሲሉኝ በቃ እኔ የምለው ነገር ነበር ይጣፋኝ በጣም ደስ ብሎኝ። ሮብ ፊልምስ ቻናል ላይ ሰብስክራይብ አድርጉ ላይክ አድርጉ። እዚህ ላይ ደግሞ ሙሉ ቪዲዮ ማየት ከፈለጋችሁ ክሊክ ሄር። ያው ሙሉን ታሪክን በነግራችሁ ያው በእናንተ ባይን አይታችሁ እንደምትደሰቱበት እርግጠኛ ነኝ። ከሰራይ ኮፒ ያለላችሁ የዩቲዩብ ሊንክ አለላችሁ እሱን ተጫናችሁ ማየት ትችላላችሁ። እና በፌ ነናውሚ በጊዜ አቀጣይ አሁን ላመሰግናችሁ ፈልጋለሁ። ይሄንን ቪዥናችንን ደግሞ ፊል ለፊት እንደዚህ በደንብ እንዲወጣ ያደርጋለን። ደግሞ ይሄ ሴት ቢልዲንግ ላይ በጣም ጎበዝ ልጅ ዘኔ አድቨርታይዚንግ ነው እሱንም በጣም ላመሰግን ፈልጋለሁ።